የወተት ላሞች ስለሚያጠቃው የበሽታ አይነት በተመለከተ በተከታታይ ወደምናወራበት ክፍል እንኳን በሰላም መጡ። አዘጋጁ University of Edinburgh ነው። ይህ ቪዲዮ የበረት ንጽህናን ይመለከታል። የላማ ሁኔታ ስለ በረት ጽዳቱ ይናገራል። ማስታይቲስ በወተት አምራች ላም ጡት ውስጥ በሚገኝ ወተት አምራች ጢ ላይ የሚከሰት ኢንፌክሽን ነው። የጡትን ውጫዊ ክፍል የወረረው ባክቴሪያ መዳረሻው የጡት ቱቦችና ውስጣዊ የጡት ክፍል ማጥቃት ሲሆን ከዚህ ጋር ተያይዞ ለኢንፌክሽን መከሰት ምክንያት ይሆናል። ማስታይቲስ ባክቴሪያ ወተት አመንጪ የጡት ክፍልን ለመውረር የሚያደርገው ጥቃትና ላማም የባክቴሪያውን ጥቃት ለመመከት በመታደርገው ጥረት መካከል ያለ ትግል ነው። በበረት ውስጥ ያለው ንጽህና በበረት ውስጥ ለሚገኙት ላሞች ምንነት ይነግራል። እንደ ላሞቹ ብዛትና በረቱ እንዳለው ቦታ አይነት የከብቶቹን ንጽህና የማስጠበቂያው መንገድም የተለያየ ዘዴ ሊኖረው ይችላል። ንጹህ ላሞች ማለት የላሞቹ አያያዝ ስርዓት በትክክል እየሰራ ስለመሆኑ ይነግራናል። ንጽህና የጎደላቸው ላሞች ማለት ደግሞ ላሞቹ ትኩረት የጎደላቸው መሆኑን ይመሰክራል። እናም ንጽህናቸው የተጠበቀ ላሞች በማስታይቲስ የመያዝ እድላቸው ማነስተኛ ነው። ሁሉም የወተት ላም አርቢ አርሶ አደሮች ለንጽህና ለመመዳቸው ትኩረት እንዲሰጡ ያስፈልጋል። ለንጽህና ትኩረት በሰጡት መጠን ማስታይቲስ ሊያስከትል የሚችለውን መነሻ ከመክታት ባለፈ በጡት ላይ ሊፈጠር የሚችለውን ባክቴሪያ እንዲቀንስ ያደርጋል። ባክቴሪያው ሞቃት፣ እርጥበት፣ በቂ ብርሃን የሌለበት ከባቢና ቆሻሻ ስፍራን ይመርጣል። ባክቴሪያው ደረቅ፣ በቂ የፀሐይ ብርሃን ወይንም ንጽህናው የተጠበቀ ስፍራ ላይ ለመኖር አይመቸውም። ከባቢያዊ ማስታይቲስ ሊከሰቱ የሚችሉት እርጥበት አዘል በሆኑ ንጽህናው ባልተጠበቀ ስፍራ የሚኖሩ ከብቶች ላይ ነው። ታዲያ ገበሬዎች በጡት ላይ ሊከሰት የሚችለውን የባክቴሪያዎች ቁጥር እንዴት ሊቀንሱ ይችላሉ? የከብቶች አዛባ ከሚውሉና ከሚተኙበት ስፍራው ላይ በትክክል መወገዱን ማረጋገጥ፣ የከብቶቹ መቆሚያና አዛባቸውን የሚጥሉበት በቂ ክፍተት ያለው መሆኑን፣ አዛባውም በተሰራለት ቱቦ መስመሩን ጠብቆ እንደሚወርድ ማረጋገጥ፣ የከብቶቹ ሽንት አዛባና ፍሳሽ ከከብቶቹ እንደተወገደ ወደ ፍሳሽ ማስወገጃ መስመር እንዲሄድ የሚያስችል ግንባታ መኖሩን ማረጋገጥ፣ በላሞቹ መዋያና የወተት ማለቢያው አካባቢ በቂ የፍሳሽ ማስወገጃ መኖሩን ማረጋገጥ፣ የማጽዳት ሁኔታውም በየቀኑ ወይንም በየሳምንቱ የተጠበቀ ልማድ መኖሩን ማረጋገጥ፣ የበረቱ ወለል ከከብቶቹ ቁጥር ልክና ሁኔታዎቹን መሰረት አድርጎ የተዘጋጀ መሆኑን ማረጋገጥ፣ እርጥበትና ጭቃን የሚያቆር ቦታ ለመኖሩን፣ ሰዎችም ሆነ ላሞች በሚንቀሳቀሱበት ወቅት ብክለት እንዲስፋፋ የሚያደርጉ ክፍተቶችን መሞላታቸውን ማረጋገጥ፣ በረቱ በቀላሉ የሚደርቅና በቀላሉ የሚጸዳ መሆኑን ማረጋገጥ፣ ምቹ ካልሆነ ዳግም መስተካከል ይኖርበታል።